القرآن سلا وانجل أو إنجيل نميلو لنبيو محمد يتبعلون أنت قدم بلو يتسعفت مسعفت أرغاقاج نخ مدانيو ورمان سسمات مقبيو بزوهنب إيسا كالله يوتا كال ليلا بوتا دقم وندزيو كالله يوتا منفاسي لو بوقتو ينبرا يونا جگر نبا كذا وست نديت ألفه በእግዚአብሔር ጽናት ያለፍክበት መከራ እምነታችንን የሚያጠራ እሳት በሳቸው ግዜ ተበርዞ ከነበረ እንዴት የተበረዘ ነገር ያረጋግጣል አንተ መጽሐፍ ውስጥ ያሉ ሰላዊ መግለጫዎችን በሙሉ ከህጋዊ ባለ ንብረቶች በህጋዊ መንገድ በዶላር ገስታችሁ ነው ያካተታችሁት እዚህ ውስጥ በተለይ አሁን እስልምናን በተመለከተ የኦርቶዶክስ ወንድሞቻችንን በተመለከተ እግዚአብሔር መጀመሪያ ሸክሙን ነው በውስጤ የሚያስቀምጠው ነብዩ መሐመድ በቀን 75 ጊዜ ንስሐ ገባለው ያሉበት ክፍል አለ አላህ እና ማርያም ሳምሃው ኢየሱስ ክርስቶስን እንደወለዱ አንድ እምነት እነተኛ እምነት ከሆነ መፈተን አለበት ሰላም ጤና ይስጥልን የፕሮግራማችን ተከታታዮች ዘወትር በየሳምንቱ ማክሰኞና አርብ ምሽት በኢትዮጵያ ሰዓት አቆጣጠር 2 ሰዓት ላይ ወደናንተ ብቅ የሚለው ኪያሾው ጀምሯል ያለፉ ፕሮግራሞቻችንን ተከታትላችሁ ስክሪኑ ላይ ባለው አድራሻ በኮሜንት መስጫውም ላይ ሐሳባችሁን ምክራችሁን ስላካፈላችሁን እጅግ አድርገን እናመሰግናለን በተለይ ባለፉት ተከታታይ ሳምንታት እንደምናደርገው ዛሬም ግብዣና ቀርብላችኋለን ስለጌታ ስለ ኢየሱስ ክርስቶስ በልባችሁ የሚሰማችሁን አንድ ሐሳብ ዛሬ የምንጫወተው ስለወንጌል ስለሆነ በኮሜንት መስጫው ላይ የጻፋችሁ አብራችሁ እንድትከታተሉ ኢየሱስ ያድናል ሊሆን ይችላል ደስ ያላችሁን በልባችሁ ያለ የወንጌል መልእክት እየጻፋችሁ እንድትከታተሉን ግብዣ ማቅረብ ፈልጋለሁ ዛሬ እንግዳ አርጌ ጋብስኩላችሁ የተወደዱ የእግዚአብሔር ቤት አገልጋይ ናቸው ያለፉትን 40 አመታት ያክል በተለይ በፈራሪ ጽሑፍ ትራክት በመንለው የጌታ የኢየሱስ ክርስቶስን ወንጌል በማስተላለፍና በማሰራጨት ለ40 አመታት ያክል በወንጌል አገልግሎት ውስጥ ያሳለፉ ቀዳሚ አባቶች ከመንላቸው መካከል ናቸው ወንድማችን አድናው ተሾመ ይባላሉ የግሎባል ጉድ ኒውስ ፕሬዝዳንት በመሆን ያገለግሉ ናቸው ዛሬ ስለ ወንጌል አገልግሎት ስለ ህይወታቸውና አገልግሎታቸው ብዙ ነገር አብረን እንካፈላለን አብራችሁ ቆዩ አዲ እንኳን ደህና መጣ እግዚአብሔር ይመስገን ያው አንተ ያልኩ ነው እንግዲህ እንደ ልጅ አይደለ በጣም ቴንክ ዩ ዛሬ እንግዲህ ሆነ እዚ መካከል ስለተገናኘን በተለይ ስለ ወንጌል አንተ ብዙ ዋጋ የከፈልክ ሰው ነህ በወንጌል ህይወትስ ነው ህይወትህ ያለው በተለይ የልብ ትርታም ያለው ያልደረሱትን መድረስ ላይ ነው ያለፉትን 40 አመታት በማገልገል ያለውና ዛሬ እንግዲህ ሆነ ስለተገኘ ቴንክ ዩ እንግዲህ ማመሰግናለሁ ቴንክ ዩ ቴንክ ዩ ሰሞኑን የዮሐንስ ራእይ ጥናት ያስመረከው አራተኛው መጻፍህ ነው እሱን አስመልክቶ በጣም ገራሚ ነገሮችን እናነሳለን የሚጠቅሙ ቅዱሳንም የሚታነጹበት በያስባለሁ ግን እንደው መንደርደሪያ እንዲሆነን ትንሽ ወደ ኋላ ልሂድና ላስብ 40 አመት ቀላል አይመስለኝም ምናልባትም ያንዳንዶቻችንን እድሜያችን ነው ያገለገልከው በወንጌል አገልግሎትና እንደው ዝም ብለህ በወፍ በረር በመንለው ይለም እንደው ምን ይመስል ነበር ብለህ እንዴት ታየዋል ብልህ ይሄንን 40 አመት ምን ይስማሃል እስቲ እንደው ባጭሩ እኔ ምናልባት ያንን የሚያስረልኝ ቃል ደሞ ከእግዚአብሔር ቃል በጣም እንደ የህይወቴ መሪ አድርጌ ከመወስዳቸው ጥቅሶች አንዱ ዮሐንስ 17:3 ላይ ጌታ ወደ አባቱ ሲጸልይ አባት ሆይ በመድር ላይ እሰራው ዘንድ የሰጠኸኝን ስራ ፈጽሜ አከበርኩዋል እና በመድር ላይ የምንኖረው እግዚአብሔር እንሰራው ዘንድ የሰጠንን ስራ ለመፈጸም ነው ሌላ አጀንዳ የለንም ስለዚህ ለእያንዳንዳችን ብናቀውም ባናውቀውም ብንረዳውም ባንረዳውም እግዚአብሔር ለኛ ለእያንዳንዳችን በመድር ላይ እንሰራው ዘንድ የሰጠን ስራ አለ በእግዚአብሔር መንግስት አንድ ሰው ስራ ፈት ከሆነ በራሱ ፈቃድ ነው ስራ ፈት የሚሆነው እንጂ እግዚአብሔር ስራ ፈት ልጆች የሉት ለእያንዳንዳችን እግዚአብሔር ስራ አለው ኤፌሶን 2:10 ላይ እንደሚለው እግዚአብሔር አስቀድሞ ያዘጋጀውን መልካሙን ስራ ለመስራት በክርስቶስ ኢየሱስ ተፈጠረን ይላል ይሄኛው ለመዳን የምንሰራው ስራ አይደለም ለመዳን የምንሰራው ስራ እንደሌለ ቁጥር 8 እና
ዘጠኝ ላይ ገልጾልናል ጸጋው በእምነት አድኗቸዋል ስላልና ይህም ከስራ አይደለም ከናንተ አይደለም ማንንም እንዳይመካ ከስራ አይደለም ካለ በኋላ ያንን ግልጽ ካረገ በኋላ ነው ግን የዳናችሁት ክርስቶስ ኢየሱስ በሰራው ስራ የዳናችሁት እግዚአብሔር ለናንተ ያዘጋጀውን መልካሙን ስራ ለመስራት ነው ነው የሚለው ስለዚህ እነዚህ 40 አመታት እግዚአብሔር ለኔ በመድር ላይ የሰራው ዘንድ የሰጠኝን ስራ በተቻለኝ መጠን እግዚአብሔር በሰጠኝ ጸጋና ምሕረት ለመስራት የሞከርኩባቸው ዘመናት ናቸው። እንዴ በዛ ቃል ባጠቃለሉ ብዙዎቻችን በአካል ሳናውቅ በተለይ በትራክት በመንላቸው በራሪ የወንጌል መልእክቶች ብዙዎቻችን ተጠቅመናል ለብዙዎች ወንጌልን በመመስከር እና ከያንዳንዱ ትራክቶች ጀርባ ግን አንተ ያዘጋጀህ ተሰራ ነበርና ዛሬ ብዙዎች በአካል ያዩ አገልግሎትህን እንጫወታለን አንዳንድ ጊዜ እንደዚህ አይነት ጽሑፎች ሲደርሱን ከጀርባቸው እነማን እንዳሉ አናውቅ መልእክቶቻቸውን ብቻ እንጠቀማለን ወደ 9 ቋንቋ ነው ትራክት የምታዘጋጁት ወደ 9 አሁን ሳይ ሶማሊኛ አለ እንግሊዘኛ ስፓኒሽ ጣሊያን የህንድ ቋንቋ ሁሉ አልቀረም አማርኛ ኦሮምኛ ትግርኛ በተለይ በአማርኛ ውስጥ ወደ 18 በሌሎቹ 5 እንደዚህ ማለት በጣም ከባድ ይመስለኛል ይሄንን ኃላፊነት ከጌታ ተቀብሎ በእነዚህ ሁሉ ቋንቋዎች በዚህ ሁሉ ብዛት ሰዎች የጌታ ኢየሱስ ክርስቶስን ወንጌል እንዲረዱ ማዘጋጀትና እንዴት ጀመርከው መጀመሪያ ይሄ ጌታ የሰጠኝ ስራ ወይም ኃላፊነት ከግል ህይወቴ ጋር ከመስክርነቴ ጋር የተያያዘ ነው ገና ልጅ ሆኜ ምናልባት 5 6 7 አመት ሆኜ አንድ ጥያቄ ባምሮ ወይ በልቤ ይመላለስ ነበር እንዴ በቃ ረፍት ሚነሳኝ አይነት ጥያቄ ነበር ማንንም መጥቶ ጠይቆኝ አይደለም ግን አሁን ወደኋላ ዞር ብዬ ስመለከተው እግዚአብሔር ራሱ በህይወቴ ካለው አላማና በመድር ሰራው ዘንድ የሰጠኝን ስራ አይደለ ያለው እግዚአብሔር ለኔ ሊሰጠኝ ካለው ስራ ጋር አብሮ የሚሄድ ጥያቄ ነበር ያ ያም ጥያቄ ምንድነው መንግስተ ሰማያት አለ ይላሉ ገሃነመ እሳት አለ ይላሉ እኔ ብሞት ወዴት ነው የሚሄደው እንግዲህ ኢማጂን ያምስት የስድስት አመት ልጅ ስለዛ ጉዳይ ምን አሳሰበው ግን እኔ አምሮዬን የሚያስጨንቀኝ ጥያቄ ነበር እና አንድ ከገብርኤል ቤተክርስቲያን የሚመጡ በጣም ግሩም አባት ነበሩ የነፍስ አባት እሳቸው ሲመጡ አንድ ጊዜ ጠየቀዋቸው አባ እኔ ይሄ ጥያቄ ያስቸግረኛል እና እንዴት ነው መፍትሄው ምንድነው መልሱ ምንድነው እንዴት እርግጠኛ መሆን ይችላልው አልኳቸው እንግዲህ ሰው መጀስ በተረዳው አይደለም የሚኖረው የሚመልሰው አይ አንተ ደግሞ ምን ኃጢያት ሰራሁ ብለህ ነው አሉኝ ወልጅነህ ገና ነው ገና ነው ምን የኃጢያትን ትርጉምንም አታቀው እና ስለዚህ ጉዳይ መጨነቅ ማሰብ የለብህም ነው እኔ ግን በቃ ረፍት እስከሚነሳኝ ድረስ ያሳስበኝ ነበር በኋላ እናቴንም እንደዚሁ ይሄንን ጥያቄ ጠየቅኳት እሷ በጣም እግዚአብሔርን የምትፈራ እግዚአብሔርን የምትወድ የኦርቶዶክስ አማኝ ነበረች እና አንድ የጸሎት መጽሐፍ ትንሽ ቡክሌት ነበረች ዘሰኔ ጎልጎታ ምትል ያቺን መጽሐፍ ሰጠችኝ የጸሎት መጽሐፍ ነው እሷ ማለዳ ተነስተ ከምትደግማቸው መጽሐፍቶች አንዷ ናት እና ያቺን መጽሐፍ እኔም ከሷ እኩል ጧት ተነስቼ መድገም ጀመርኩ እና ለአንድ ለስድስት ወር ያህል ደገምኩት እዛ ውስጥ የሚናገረው በአብዛኛው ስለ ቅድስት ማርያም እሷ ለጌታችን መድኃኒታችን ኢየሱስ ክርስቶስ የጸለየችውን ጸሎት ይጠቅስና በኋላ እሱ የገባላትን ቃል ኪዳን ነው የሚገልጸው እና በስምሽ ይሄንን ያረገ ያንን ያረገ እንደዚህ ያረገ ይሄንን የጸሎት መጽሐፍ የደገመ የተደገመበትን ጠበል የጠጣ በስምሽ ልጆቹን የሰየመ መልካም ነገር ያደረገ ጽድቅን የሰራ ባጭሩ ይድናል ነው የሚለው በብዙ
አሁን ደግሞ በዛች መጽሐፍ መሰረት መዳኛው ወደ መንግስተ ሰማያት መግቢያው ብዙ ሆነብኝ። ኦ ፈረንጆች አንድ አባባል አላቸው too good to be true ይሉታል። እና ግን እንደው በጨቅላ አምሮ ወይም ቢሆን ሳስበው በቃ ልክ አሁን ለምሳሌ አንድ ቤት ሙዝ ብርቱካን መስሎ በፕላስቲክ የሚሰራ አለ። በቃ ስታየው አርቲፊሻል ምን ነው ማለት አርቲፊሻል ነው። እና በቃ ደንበኛው ነተኛ ይመስላል ግን ልጠህ አትገምጠውም አትመገበውም ጣሙንም አታቀውም ጣሙንም አታቀውም ረሃብህን ማስታግስልህ። እና ለስድስት ወር ደግምቆት በቃ እንደዛ ነው ሆነልብኝ የሚላመጥ የሚበላ ህይወት አላገኘሁበት። በኋላ ለመጀመሪያ ጊዜ እዚህ ናዝሬት አዳማ ናዝሬት ባይብል አካዳሚ የሚባል ትምህርት ቤት እዛ ነበር የተማርኩት። ለመጀመሪያ ጊዜ ወንጌልን እዛ ሰማሁኝ። ጌታችን መድኃኒታችን ኢየሱስ ክርስቶስ ስለ ኃጢአታችን እንደሞተ እሱ ስለ ኃጢአታችን እኛ መክፈል የነበረብንን ዕዳ ወይም ቅጣት ስለወሰደልን እኛ ያንን ዕዳ መክፈል እንደሌለብን ምክንያቱም ለአንድ ወንጀል አንድ ቅጣት ብቻ ነው የሚሆነው። ስለዚህ እሱ ያንን ቅጣት ስለወሰደ የኛን ዕዳ ስለከፈለልን እኔ ዕዳ እንደሌለብኝ ያንን ከተቀበልኩኝ እሱ በመስቀል ላይ የሰራውን ስራ ከተቀበልኩኝ የኃጢአቴን ዋጋና ቅጣት እሱ እንደወሰደ ሰማሁኝ። በቃ እንግዲህ ወንጌል ማለት የምስራች ማለት ያ ነው መልካም ዜና። ያንን ከሰማሁኝ ከተረዳሁኝ በኋላ ያ ጥያቄ ጭራሽ ዝር ብሎ አቅም ባምሮዬ መዳን በሌላ በማንም የለም እንድንበት ዘንድ ከሰማይ በታች የተሰጠ ሌላ ስም የለምና ይላል። ያ ነው እንግዲህ የድነትን መንገድ ስታገኝ ወደ እንደዚህ አይነት ሐሳብ ውስጥ ሌሎችም ይሄ ጥያቄ ኖራቸው ይሆን ሌሎችም እንደዚህ ያስቡ ይሆን በሚል ምላሽ እንዲሆኑ የተዘጋጁትን ወደዛ የገፋበት ማለት ነው። አዎ በቃ አገልግሎቴም በዛው ፈር ነው የሄደው። ያችኑ ጥያቄ ይዤ ነው ለኔ ለብዙ አመታት ረፍት ነስተኛ የነበረው ጥያቄ በኋላ ግን በጌታችን በመድኃኒታችን በኢየሱስ ክርስቶስ በመስቀል ላይ በሰራው ስራ ልቤና አእምሮዬ ያረፈበትን መልስ ያገኘሁበትን ይሄ ነገር ለኔ ብቻ አይደለም ለሰው ሁሉ ያስፈልጋል ወደሚል ነገር የተገባበት በቃ እግዚአብሔር ያንኑ እንደ አገልግሎት አድርጎ በዛው ተቀበለው ማለት ነው። በጣም ደስ ይላል። ማለት ትራክቶቹ ያው እንደ ቅድም እንዳልኩ ነው አንዳንዶቹን በወንጌል አገልግሎት ውስጥ ያያለን ይደርሱናል ለሌሎች ሰዎች ለማካፈል ለወንጌል ስንወጣ እንጠቀማቸው ነበርና በተለይ ሰሞኑን ስንገናኝ አንድ ላይ አሰባስበ ስትሰጠኝ ቁጥራቸውንም ትራክቶቹንም ሳያቸው በጣም ደነቀኝ። ማለት ለካይንን የሚያዘጋጀው ከጀርባ ሆኖ እሱ ነበር እንዴ ብዬ እንድደነቅ ማለት ደስም እንዲለኝ አደረገኝ። እነዚህን ሁሉ ማቃቸውን አሁን ይወድሃል ቅድስት ማርያም የኢየሱስ እናት የተለያዩ አማላጃችን ከሞት ወዲያ ሃይማኖት ወይስ ህይወት የሚል ስለ ነብይነት ህግን ስለመፈጸም ስለ ታቦት በርካታ ያዘጋጃቸው በራሪ ጽሑፎች አሉ። ባጭሩ ሁሉም ግን ወደ ወንጌል የሚመሩ አንዳንድ ጊዜ ሰዎች ጋር ስንጫወት እንዲህ አይነት ትራክት ነገሮች ቀደም ባሉ አመታት ይሰሩ ነበር ብለው ያስባሉ። አሁን ግን ይሰሩ ይሆን የሚል ጥያቄ ይነሳል። ምክንያቱም ተለመደን በቃኛኮ ወረቀስን ሰጥ የጴንጤ ነው አይነት አስተሳሰብ አለ ብለው ያስባሉና ምን አይነት ቴስቲሞኒዎች አሉ መልካም ምስክርነቶች ትራክት ዛሬም ስለመስራቱ ያው ምስክር ይሆኑ አንተ አገልግሎት ስላለህ ብየን ማነሳለህ ነው። በየጊዜው የምንሰማቸው ምስክርነቶች አሉ። እንደው አንዳንዶቹን እንደ ናሙና አድርጌ ብናገር አሁን በቅርቡ የሰማሁት አንድ ወንጌላዊት እህት ይሄ ከሞት ወዲያስ የሚለው ትራክት ላይ ስሟንና ስልክ ቁጥሯን ጽፋ ለአንድ ሰው ትሰጣለች። አይ ቲንክ ያቺ እህት ደግሞ የሆቴል ቤት ውስጥ የምትሰራ ናት። እሷ እዛ ሆቴል ቤት ስታጸዳዳ መኝታ ቤቱ ውስጥ አስቀምጣ እንግዲህ ስራዬ ብላ አስቀምጣ ይሁን ረስታው ይሁን አላውቅም እዛ አስቀምጣው እዛ መኝታ ቤት ለመከራየት ሆቴሉን ለመከራየት የመጣች ደግሞ አንድ ሌላ እህት ነበረች። እንግዳ ልታርፍ ሆቴል እዛ ለማረፍ እሷ ደግሞ የመጣችው በቃ ኑሮ መሯት ራሷን የምትገድልበትን ደብዳቤ
صفا لمن راسوان اندمتاطفا صفا بقى يمرشا سنبت لمارق ني متاچ بوحالا ازا ستغبا كموت ودياس يميلون تراكت تنبالج دي لكا ليلام تاريك على كموت ودياس لكا መንገድ አለ ያ ጉዳይ ደግሞ አለ ያልጨረስኩት ጉዳይ አለ ያላሰብኩበት ጉዳይ አለ ትልና ያ ትራክት በውስጧ በፈጠረው ጥያቄ ምክንያት እዛ ላይ ያለችውን ወንጌላዊት እህት ስሟንና ስልክ ቁጥሯን የጻፈችውን ተደውልና ተነግራታለች በስልክ ተመሰክርላታለች በኋላም ይገናኛሉ ጌታን አግኝታ እግዚአብሔር ከሞት ከስጋዊ ሞት ብቻ ሳይሆን ከሁለተኛው ሞት ከዘላለም ሞት እግዚአብሔር እንዳተረፋት ምስክርነት ሰምቻለሁ። አንዳንድ ጊዜ እንዲያን ነገሮችን መጠየቅህ ማለት ለሌሎቻችንም መልካም ምስክርነት እንዲሆን ነው። እንደዚህ በአጋጣሚ ድንገት የተቀመጠ ጽሑፍ ለሌላው ሰው እንዴት ህይወት እንደሚሆን እና እንዲያነት በተለይ አንዳንድ መልካም ማድረግ የሚታወቁ ወዳጆች ጋር አቃለው እንደዚህ እንዲያነት ጽሑፎችን በቢሮአቸው በየመስሪያ ቤታቸው ያስቀምጡ ሰዎች ድንገት ሲመጡ በቀላሉ እንዲያገኙትና ሐሳባቸው ውስጥ እንዲገባ እንዲጠይቁ የሚያርግ ምክንያቱም ሮሶቹን ስታያቸው እንድትጠይቅ ያርጓል ከሞት ወዲያ ሲል ቆም ብለ አሃ እንድትል ያደርጋል ስለዚህ ለማድም እንዲሆን እንድታበረታታ ብዬ ነው ሁላችንም ብንጠቀም እንደዚህ ማጠገባችን የግድ ሳንናገረው አንዳንዴ ቁጭ አርገነው ሊሆን ስለሚችል አንዳንዶቹ ትራክቶችን ሳያቸው በተለያየ እምነት ውስጥም ላሉ ታዘጋጃለህ ለምሳሌ በኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ውስጥ የሚታመኑ አስተሳሰቦች መካከል ሰዎች በደንብ ማሰብ እንዲችሉ ይሄ ነገር ከመጽሐፍ ቅዱስ አኳያ እንዴት ይታያል የሚለውን የምታዘጋጃቸው አሉ። ከዛ ጎን ለጎን ደግሞ ለእስልምና እምነት ተከታዮችም በአማርኛ ቋንቋ በአረብኛ በሶማሊኛ በተለያየ ቋንቋ መጽሐፍ ቅዱስ ምንድነው ክርስቲያኖች ምንድነው የሚያምኑት እንደሱ መታዘጋጃቸው ጽሑፎች አሉ። ለምሳሌ እስልምናና ክርስትናን አይቻሉ የእግዚአብሔር ቃል ተበርዟል የሚል ጥያቄ ጠይቀ ምላሽ የምትሰጥባቸው አሉና እነዚህ ከባድ አይሆኑም። በተለይ መጽሐፍ ቅዱሱን የኖርንበት ያደግንበት ስለሆነ ህይወታችን ጋር አለ። ወደ ሌሎች የሃይማኖት ቤቶች ሄደ መጽሐፉን ማጥናት ሌላ ከመጽሐፍ ቅዱስ ውጪ ሌላ መጽሐፍ ማጥናት ይጠይቃል እና ብዙ አድካሚስ አይደለም የነሱ ውስጥ ምስክርነት ምን አይነት ነው? አዎ እንግዲህ የእግዚአብሔር ቃል እንደሚለው ሁሉን መርምሩ መልካሙንም ያዙ ነው የሚለው። እኛ ደግሞ እንደ ክርስቲያኖች በእናንተ ውስጥ ስላለ ተስፋ ለሚጠይቋችሁ ሁሉ መልስ ለመስጠት ዘወትር ዝግጁ ሁኑ ተብለናል። ስለዚህ እነዚህን ጽሑፎች ከመጻፌ በፊት በተለይ አሁን እስልምናን በተመለከተ የኦርቶዶክስ ወንድሞቻችንን በተመለከተ እግዚአብሔር መጀመሪያ ሸክሙን ነው በውስጤ የሚያስቀምጠው እና እኔ ለሰው ሁሉ ልክ ጳውሎስ እንደሚለው ለሰው ሁሉ የወንጌል አደራ አለብኝ ወይም ሸክም አለኝ እንደሚል እኔም ለሰው ሁሉ ኃላፊነት እንዳለብኝ በውስጤ ይስማኛል። ወንጌልን ባልሰብክ ወዮልኝ አለ ጳውሎስ እና ሁላችንም የወንጌል አደራና ኃላፊነት አለን። እግዚአብሔር ቃል ደግሞ እግዚአብሔር በክርስቶስ ኢየሱስ ሆኖ ዓለሙን ከራሱ ጋር ያስታረቀ ነበር ይልና በእኛም ደግሞ የማስታረቅ ቃልን አኖረ ይላል። ስለዚህ እግዚአብሔር በእኛ ውስጥ የማስታረቅ ቃል ያስቀመጠው እንደው ዝም ብሎ ቁጭ እንዲል አይደለም። ያንን የማስታረቅ ቃል የማውጣትና ሰዎችን ከእግዚአብሔር ጋር የማስታረቅ ኃላፊነት አለብን ማለት ነው። እና እነዚህ ጽሑፎች አሁን ለምሳሌ ስለ እስልምናና ክርስትና የእግዚአብሔር ቃል ተበርዟልን ሌላ ደግሞ እግዚአብሔር አይወልድም አይወለድም የሚለውን ሐሳብ የሚያካትት ለዛ መላሽም ይሆን እንደዚህ እግዚአብሔር በልብ ያስቀምጦ የጻፍኳቸው አሉ። እነዚህ ጽሑፎች ለምሳሌ ቁርአንንና እስልምና እምነትን ለማጥናት አንድ ሁለት አመት ጊዜ ወስጃለሁ ስራዬ ብዬ። በቁርአን በጣም የሚገርመው ቁርአን ስለ ወንጌል ወይ ኢንጅል ነው የሚለው ስለ ሙሴ መጽሐፍት ተውራት ይላል ስለ ዳዊት መዝሙረ ዳዊት ብቻ በአጠቃላይ ስለ ብሉይ ኪዳንም ስለ ወንጌልም
ብዙ መልካም ነገሮችን ይናገራል በውስጣቸው ብርሃን አለ ይላል ደሞ ለነብዩ መሐመድ የተባለውን አንተ የነዚህ መጽሐፍት ካንተ ቀደም ብለው የተጻፉት መጽሐፍት አረጋጋጭ ነህ ይላል ቁርአን ቀድሞ የተጻፉትን ለመሰረዝ ሳይሆን ስተትናቸው ለማለት ሳይሆን ለማረጋጋት እንደተሰጠ ይናገራል ቀደም ብለው ማለት እንግዲህ ወንጌልንና የሙሴ መጽሐፍትን አዎ ማለት ነው ወንጌልን አዲስ ኪዳንና ብሉይ ኪዳንን ለማረጋጋትና እንደውም ክርስቲያኖችንና አይሁዳውያንን የመጽሐፉ ባለቤቶች ይላቸዋል the people of the book ይላቸዋል ስለዚህ ቁርአን የትም ቦታ መጽሐፍ ቅዱስ ትክክል አይደለም አይልም ወይም መጽሐፍ ቅዱስ ተበላሽቷል አይልም ከዘመናት በኋላ የመጣ ሐሳብ ነው ምክንያቱም ነብዩ መሐመድ ራሳቸው እነዚህ ቃሎች እነዚህ መጽሐፍት እንጅል ቢሆን ሙሴ በሙሴ የተጻፈው ቢሆን በዳዊት የተጻፈው ቢሆን በነቢያት የተጻፉት ቢሆን እነሱ በእኩልነት ማመን አለባችሁ ነው የሚለው ቁርአን እስላሞችን ልክ ቁርአንን እንደምታምኑ እና እንደምትከተሉ እነዚህ ከዛ ቀድመው የተጻፉትንም ማመን አለባችሁ ነው የሚለው አሁን የእግዚአብሔር ቃል ተበርዟል የሚለው ጥያቄ ያ ጽሑፍ የሚናገረው ምንድነው ብዙ ጊዜ እስላም ወገኖቻችን የሚሉት ምንድነው አሁን የያዛችሁት መጽሐፍ ቅዱስ ተበርዟል አስቀድሞ የተጻፈው አይደለም ነው የሚሉት ግን ቀደም እንዳልኩት የትም ቦታ ቢሆን በቁርአን ውስጥ እንጅልም ቢሆን ብሉይ ኪዳን ተውራትም ቢሆን ተበርዟል አይልም እንደውም የእግዚአብሔርን ቃል የሚለውጥ የለም ነው የሚለው ስለዚህ በዛ ጊዜ ነብዩ መሐመድ በነበሩበት ጊዜ እሳቸው በእሳቸው ዘመን የነበረውን መጽሐፍ ቅዱስ የክርስቲያኖችና የአይሁድ በክርስቲያኖችና በአይሁድ እጅ የነበረውን መጽሐፍ ቅዱስ አክብረው ነው የሚናገሩት ህይወት እንዳለበት ብርሃን እንዳለበት ነው የሚናገሩት እንግዲህ እሳቸው በዛ ጊዜ አክብረው አውተንቲኬት ካረጉት ወይ ካረጋገጡ ትክክለኛ ነው ብለው ካረጋገጡ ጥያቄው እዛ ላይ የማቀርበው ጥያቄ ምንድነው መቼ ነው የተበረዘው በእሳቸው ጊዜ ተበርዞ ከነበረ እንዴት የተበረዘ ነገር ያረጋግጣሉ በዛ ጊዜ እሳቸው እንግዲህ ዋናው ሐዋርያ ነብይ እሳቸው ናቸው በእስልምና አይደለ እሳቸው ተበርዟል ይሉ ነበረ በዛ ጊዜ ስላልተበረዘ ግን ይሄንም አልሰጡም አው ስላልተበረዘ እሳቸው የሰጡት መልካም ምስክርነት ነው ይሄ ነገር የመጽሐፉ ባለቤቶች ማለት ክርስቲያኖችና አይሁዳውያን በእነሱ እጅ ያለው መጽሐፍ ብርሃን ያለበት ነው ከአላህ የመጣ እነሱ እንዲመሩበት ከአላህ የተሰጣቸው ቃል ነው ብለው ነው ያረጋገጡት ስለዚህ እሳቸው በዛ ጊዜ ካረጋገጡ መቼ ነው ተበረዘ የምንለው ከእሳቸው በኋላ ነው የተበረዘው የሚባል ከሆነ ደግሞ በእሳቸው ጊዜ እንኳን በብዙ ቋንቋዎች መጽሐፍ ቅዱስ ተተርጉሞ ነበር ባንድ ቋንቋ ብቻ አይደለም ስለዚህ እስቲ እያንዳንዱን ቋንቋ እየተከታተሉ የበረዙ አሉ ማለት ነው እንዴ አንደኛው እንኳን ቢበረዝ ሌሎች 10 20 ቋንቋዎች አሉ የተተረጎመበት እና እንዴት ሁሉንም እንዴት መበረዝ ይቻላል አሁን ለምሳሌ በአንዳንድ በአለም ባሉ ሙዚየሞች በእንግሊዝ ሀገር even በኢትዮጵያም እንኳን በተለያዩ አገሮች በብራና የተጻፉ በሙዚየም የተጠበቁ ከነብዩ መሐመድ በፊት የነበሩ የተጻፉ የመጽሐፍ ቅዱስ ቅጂዎች አሉ። ስለዚህ እሳቸው በዛ ዘመን ብርሃን ያለበት ህይወት ያለበት ትክክለኛ የእግዚአብሔር ቃል ነው ያሉትን ከሳቸው በፊት የነበረ መጽሐፍ ቅዱስ አሁንም
ስላለ ተበርዟል የሚለው ነገር አስከደነው ባለው ውሃ አይቋጥር መልክቶቹን ሳያቸው እኔ በጣም ደስ የሚለኝ ነገር አለ ለምሳሌ ከርሶቹ ከጽሁፎቹ ጥልቀትም አንድ ሰው በጥልቅ እንዲያስብ ታደርገዋል አንተ በምትጽፋቸው አጫጭር ጽሁፎች ሰዎች ያሉበትን ነገር ቆም ብለው እንዲያስቡ ክሪቲካል ቲንከር እንምለው በእንግሊዘኛ አይነት ቆም ብለው እስቲ ሰከን ብለው እንዲያስቡ የሚያደርጉ ናቸው መታናሳቸውና ግን ጽሁፎቹ መካከለ ለምሳሌ ገረፍ ገረፍ ሳርግ አንተም አንድ ሁለት አመት በዚህ ምክንያት አጥንቻለሁ የእስልምና እምነት መጽሐፍ የሆነውን ቁርአንን ስላልከኝ ስለ ክርስቶስ የሚናገርባቸው አንዳንድ ክፍሎች አግኝተሃል እንደው ባጭሩ እንደው ጀስት ለጫውታ የሚሆን ነገር አዎ በቁርአን ውስጥ የሚያስደንቁ ቃሎች አሉ ሱራ ነው የሚሏቸው ስለ ጌታችን መድኃኒታችን ኢየሱስ ክርስቶስ ያው ገብርኤል ወደ ማርያም ያው ጅብሪል ነው የሚባለው ጅብሪል ወደ ማርያም መጥቶ እነሆ ንጹህ ልጅን ልሰጥሽ መጥቻለሁ ይላል ማርያም የሚል ምራፍ አለ በቁርአን ውስጥ ራሱ ርዕሱ ማርያም አሁን እኛ ሮሜ መልእክት ኤፌሶን እንደምንለው አንድ ቻፕተር አለ ሚሪያም የሚል ሱራ 19 እና እዛ ላይ በማርያም በተሰየመው ምራፍ ውስጥ ስለ ኢየሱስ ክርስቶስ ያው ኢሳ ነሚለው በጣም ድንቅ ነገሮች ይናገራል ከመወለዱ ጀምሮ ንጹህ እንደሆነ ይናገራል ለምሳሌ ያንን እሱ ንጹህ እንደሆነ የሚናገረውን ስለ ሌሎች ነቢያት እንኳን አይናገርም ነብዩ መሐመድንም እንኳን ጨምሮ ንጹህ ቀድሞ የነበሩ ወይም ከዛ በኋላ የመጡ ነቢያት ንጹህ ናቸው ግን አይልም ምናልባት ይሄንን የሚያዩ ሙስሊም ወገኖቻችን ከነሱ ምናልባት መማር እንችላለን መወያየት እንችላለን ይሄንን ማነሳው ለክርክር ለምን ወይም ለመንቀፍ አይደለም እኔ ኦርቶዶክስንም ሃይማኖት የእስልምናንም ሃይማኖት በጣም አከብራለሁ እስላም ወገኖቼን ወንድሞቼን በጣም ወዳለሁ ኦርቶዶክስ ወገኖቼን በጣም ወዳለሁ ትልቅ አክብሮት አለኝ ስለዚህ እንደ ማስጠንቀቂያ ወይም ነገሮችን ግልጽ ለማድረግ ብዬ ነው አስቀድሜ በትችት ወይም በመንገድ ሳይሆን መንፈስ አይደለም እናገረው ግን ለምሳሌ በቁርአን ውስጥ ስለ ነብዩ ስለ መሐመድ ንስሐ ግባ የተባሉበት ቦታዎች አሉ። እኔ እንዳጠናሁት እንደውም አንዳንድ ለምሳሌ ሐዲስ ውስጥ ነብዩ መሐመድ በቀን 75 ጊዜ ንስሐ ገባለው ያሉበት ክፍል አለ። ሐዲስ ማለት ልክ ከቁርአን ቀጥሎ የተቀደሰ መጽሐፍ ነው ለእስላሞች መመሪያ ነው። ስለዚህ አንድ ቦታ በቀን 75 ጊዜ ንስሐ እንደሚገቡ ይናገራል አንድ ቦታ ደግሞ በቀን 100 ጊዜ ንስሐ እንደሚገቡ ይናገራል ያው እንግዲህ ለሌሎች ምሳሌ ለመሆን ነው ግን ስለ ኢሳ ብቻ ነው ንጹህ ልጅ የሚለው እና በሌላ ቦታም እንደዚሁ ኢሳ ከአላህ የወጣ ቃል እንደሆነ ይናገራል በመጽሐፍ ቅዱስም በዮሐንስ ምዕራፍ 1 ላይ በመጀመሪያ ቃል ነበረ ቃልም በእግዚአብሔር ዘንድ ነበረ ቃልም እግዚአብሔር ነበረ ይልና ቁጥር 14 ላይ ቃልም ሥጋ ሆነ ይለናል ስለዚህ በጣም ትልቅ ተመሳሳይነት ያላቸው ሐሳቦች ናቸው ኢሳ ከአላህ የወጣ ቃል ነው ሲል ለምሳሌ እዚህ ውስጥ ባይኖርም እግዚአብሔር አይወለድም የሚለውንም እዛ ትራክት ላይ የጻፍኩትም ምንድነው እኛ ክርስቲያኖች ኢሳ ወይም ጌታችን መድኃኒታችን ኢየሱስ ክርስቶስ የእግዚአብሔር ልጅ ነው ስንል አሁን በቁርአን ውስጥ ለምሳሌ አላህ ኢሳን ይጠይቃል አንተ እኔና እናት ማርያም ሆነን አንተን እንደወለደን ሶስት አማልክት እንደሆነን ትላል ብለሃልን ነገር ይላልና በቁርአን ውስጥ ያለው የስላሴ ሐሳብ ያንን ያማከለ ነው አላህ እና ማርያም ሳምሃው ኢየሱስ ክርስቶስን እንደወለዱ
أرجن إندم النامن يمي مسل هسابل بقرانوست ياجن إنيام إندس أيافة من نايو نجرنو كنياتهم إخزيابي هير منفسناو يمي عمل كتم بمنفسنا بأونت لعمل كتي جبال نميلو مريم دجمو كسجاي تولد إجنات سلذي منفس كسجاجا جنينونت يلون سجاوي جنينونت إخزيابي هير كمريم كا أدر قايدلهم يتولدو منفس كدوسيس اللشال تانشم مي ولدو إخزيابي هير لولي بالال نميلو جن እግዚአብሔር ኢየሱስ ክርስቶስ የእግዚአብሔር ልጅ ነው ምንለው ከሱ የወጣ ቃል መሆኑን ለምንለው ልክ ቁርአን ውስጥ ኢየሱስ ኢሳ ከአላህ የወጣ ቃል ሌላ ቦታ ደግሞ እንደዚሁ ከአላህ የወጣ መንፈስ ይለዋል እና እኛም ከዛ የተለየኩ አይደል ምን በመጀመሪያ ቃል ነበር ቃልም በእግዚአብሔር ዘንድ ነበር ቃልም እግዚአብሔር ነበር ቃልም ሥጋ ሆነ የሚለው ነው እንጂ እግዚአብሔር በስጋ ከቅድስት ማርያም ጋር ግንኙነት አድርጎ ጌታችን ኢየሱስ ክርስቶስ ተወለደ የሚለው ለኛም ጸያፍ ነው ተከከን እና እንደዛ አይነት ሐሳቦች ናቸው እንግዲህ ተመልካቾች እንዲህ አይነት ሐሳቦችን ያው ተለቅ ብሎ ማሰብ ያስፈልጋል በየእምነቶቻችን ያሉን ነገሮች ማየት ተጨማሪ ግን አንተም እዚህ ጋር አንስተዋል በተለይ Global Good News and Adrasha Salam Nadirk. Website umla ay challo. Bahullum kwankwa yitas afus ufoj. Website ust, Global Good News ust. Bahullum kwankwa yitak ammatut. Aginto maambab. Tiyaki kalle maskammat. Yewi yitasabim kalle. Zama aginyatin demichas salalla. Yihinin yaw. Hassab nastala lfallet. Wadand hassab lans lusad. Betalay bagzaber tasfay kwarat. Mbilasala rasu yis afko. Asdenna ki yuhat alle. በተለይ ክርስቲያኖች ቢያነቡት በጣም ይተከውበታል ብዬ አስባለሁ በተለይ አንዳንድ ምናልፍባቸው ጎዳናዎች አንዳንድ ሰዎች በጥያቄም በተለያየ ነገር ውስጥ ያልፋሉና አንተ አንድ ወቅት ያለፍክበትን ነገር በእግዚአብሔር ተስፋ እንዴት መቁረጥ ተገቢ እንዳልሆነ ቆንጆ አርገህ ሰነደህ አምጥተህልናል እዛ መካከለ እኔ ብታነሳልኝ ደስ የሚለኝ ሐሳብ አለ ምክንያቱም በወቅቱ የነበረ የሆነ ችግር ነበር ከዛ ውስጥ እንዴት አልፈህ በእግዚአብሔር ጽናት ያለፍክበትና እንደው ቦፍ በረር ማየት እንችላለን ወኔና ባለቤቴ በተጋባን ጊዜ በፈረንጆች በ1993 ነው የተጋባ ነው እና ለመጀመሪያው 6 7 አመታት በብዙ ፈተናና ሰቆቃ ውስጥ ነበር ያለፍነው ባለቤቴ 6 ጊዜ አርግዛ 6 ጊዜ አስወርዷት በሰባተኛው ነው ጌታ አንድ ወንድ ልጅ የሰጠን ከዛ በኋላ ደግሞ አንድ ሌላ ልጅ በአመቱ አገኘን አሁን ሁለት ልጆች አሉን ዩኒቨርሲቲ ጨርሰው በስራ ዓለም ተሰማርተዋል አንደኛው 23 አመቱ ነው አንደኛው 24 አመቱ ነው ግን እነሱ ወደኛ ህይወት ከመምጣታቸው በፊት በትልቅ ፈተናና መከራ ውስጥ ያለፍንባቸው ዘመናት ነበሩ እዛ ላይ በእንግሊዘኛው choosing life while going through the valley of death ነው አልኩት በሞት ሸለቆ በሄድ እንኳን የሚለውን ሐሳብ ያንን ነው አርስት አድርጌ ወሰድኩት እና እንግዲህ አንድ እናት እንደዛ 6 ጊዜ በዛ ሁኔታ ውስጥ ማለፍ ማለት ምን ያህል እንደሚያሰቀቅ ያው በተለይ እናቶች እህቶች ይረዱ ይችላሉ ግን በዛ ውስጥ ያለፍንበትን ታሪክ ነው እዚ ላይ በመስክርነት መልክ ያስቀመጥ ነው እና እግዚአብሔር በእነዚያ አመታት እኔ በመጽሐፍም ከስብከትም በየትም መንገድ በምንም መንገድ ያልተማርኳቸው እንቆችን ያገኘሁባቸው ዘመናት ናቸው በተለይ እምነትን በተመለከተ እግዚአብሔር ጥልቅ የሆኑ ነገሮችን ያስተማረን ዘመን እግዚአብሔር በተለያየ ሁኔታ ውስጥ ያሳልፈን አው በጣም ያማል ያቆስላል ብዙ ለቅሶ ብዙ እንባ ያለበት ነው ግን እግዚአብሔር ያንን ሁሉ ለበጎ ለመልካም ይጠቀምበታል you know እግዚአብሔር አንዳንድ ጊዜ ያቆስለንና እኛን ፈውሶ ለሌሎች ደግሞ በዛ ቁስል ውስጥ ለሚያልፉ በተመሳሳይ ቁስል ውስጥ ለሚያልፉ ፈውስ ያደርገናል
بمكرا وست أسلفن النا بذا باللفن بات مكرا وست أصنان تو أسلفو للهلو شدك مو مسنانات اندين هوني أدركال لك جيت هم كوراسو بمجرفو قسل تفوسنا دلمي لو السو يقسلو لنيا فوس لمهنو نعم بانداند قسل وست مكرا وست هزن الناس هكوك آلك سوست بالنالف اكزيابهير كذا باشاقر ياللون نگر ايتولنو يعني نمي فاكدو نا باتشرو هي مسعاف من نگرو سلزانو يعني انا ساول من الباتا انداند اكزي اندير كويتاو چنب من الارقبت ساعت اهون نقوان بتلا يهوني توست من الف سووش ይሄንን ይከታተሉ ይሆናል ብዬ ተስፋ አርጋለሁ በአጋጣሚ አናውቅምና ምናልባት እኔ ሳነበው ያለፍክበትን ነገር ብዙ እንድረዳ አርጎኛል ማለት ብዙ ነገሮችን እንዳይና ካንተ ህይወት ምናልባት አሁን በዚህ ሰዓት ላይ በእንደዚህ አይነት ህይወት ቻሌንጅ በተለያየ ሊሆን ይችላል አንተ ከዚህ ጋር ከልጅ ጋር የተገናኘ ሊሆን ይችላል ሌሎች ደግሞ በሌላ ነገር ጠንከር ያለ ህይወት ያለፉ ሊሆን ይችላልና ምናልባት አጠር ያለም እንደው መልክት አለ አሁን በዚህ ሰዓት ላይ የሆነ ቻሌንጅ ስላሉ ሰዎች እኔ በጣም የሚገርመኝ ቃል አለ በእብራውያን ውስጥ ስለ ጌታችን መድኃኒታችን ኢየሱስ ክርስቶስ ሲናገር እሱ እንግዲህ ፍጹም አምላክ ነው ንጹህ ነው አንድ ጊዜ ለፈሪሳውያን ሊወግሩት ሲመጡ የምትወግሩኝ ለየትኛው ኃጢያት ነው አላቸው ምክንያቱም ንጽህናውን እሱም ያቃል እነሱም ያውቃሉ yes ስለዚህ እንደዚህ ንጹህ የሆነው የእግዚአብሔር ልጅ እንኳን እብራውያን ላይ ምን ይላል ከተቀበለው መከራ መታዘዝን ተማረ ይላል ያ ቃል በጣም ያስደንቀኛል ጌታ ፍጹም የሆነው ጌታ ምንም ኃጢያት የሌለበት ጌታ ከተቀበለው መከራ መታዘዝን መማር ከነበረበት እኛማ ያለ መከራ እንዴት መታዘዝን መማር እንችላለን you know አሁን ልጆቻችንን ዲሲፕሊን እናረጋቸዋለን እናስተካክላቸዋለን እንቀጣቸዋለን እንግዲህ ሁለት አይነት መከራ አለ አንደኛው ጴጥሮስ ላይ እንደሚለው እንደ እግዚአብሔር ፈቃድ መከራን የሚቀበሉ መልካምን እያደረጉ መከራ በሚመጣበት ጊዜ መልካም ማድረግን አናቆምም እንደ እግዚአብሔር ፈቃድ መከራን የሚቀበሉ መልካምን እያደረጉ ነፍሳቸውን ለታመነ ፈጣሪ አደራ ይስጡ ይላል እንደዛ አይነት መከራ አለ እንደ እግዚአብሔር ፈቃድ የሆነ ከኃጢያታችን የተነሳ ሳይሆን አሁን ለምሳሌ በኢዮብ የምናየው መከራ you know ጓደኞቹ መጥተው ኦ እኛ መከራ ሲቀበል የምናቀው ኃጢያተኛ ነው ይያሉ በነሱ ለማዳዊ አመለካከት በሰዋዊ እይታ በቁስል ላይ እንጨት እንደመስደድ አይነት ቃል ይናገሩት ነበር ግን እግዚአብሔር ራሱ መስክሮለት ነው በሆኑ ባሪያዬን አይህውን እንደሱ ጻድቅ የሆነ እግዚአብሔርን ይፈራ የለም ብሎ ያው በሰይጣንና በእግዚአብሔር መሐከል የነበረውን ውይይት እግዚአብሔር ቃል አስቀምጦልናል ንጹህ እንደነበረ ጻድቅ እንደነበረ ግን በዛ ሁሉ መከራ ምናልባት በአለም ላይ ያለ ማንም ሰው ደርሶበት የማያውቅ አይነት መከራ ነው ያለፈበት እና እንደዛ አይነት መከራ አለ እንደ እግዚአብሔር ፈቃድ የሆነ መከራ እንደዛ ሲሆን መልካምን ያደረጉ ነፍሳቸውን ለታመነ ፈጣሪ አደራ ይስጡ የሚለው ሌላው ግን በራሳችን ኃጢያት ምክንያት ባለመታዘዛችን ምክንያት እግዚአብሔርን ባለመስማታችን ምክንያት በማወቅም ባለማወቅም የሚመጣ መከራ አለ ግን አንድ ኮመን ዲኖሚኔተር እንደሚሉት ሁሉ ለሁሉም ወለል የሆነ ወይም መሰረታዊ እውነት አለ መከራን በተመለከተ መከራ እምነታችንን የሚያጠራ እሳት ነው። ወርቅ በእሳት እንደሚፈተን የተፈተነ እምነታችሁ ይላል። በእግዚአብሔር ቃል ውስጥ ያልተፈተነ እምነት እውነተኛ እምነት አይደለም። አንድ እምነት እውነተኛ እምነት ከሆነ መፈተን አለበት። በእሳት ውስጥ ማለፍ አለበት። በኢሳይያስ ይመስለኛል በእሳት ውስጥ ባለፍክ ጊዜ እሳቱ አይፈጅም ይላል በውሃው ውስጥም ባለፍክ ጊዜ
وهاو عاسات مميلا ساتو عاد أفانم وهاو عاسات منم نقرقل يات أرانال لك إسات وركن اندم يات أرا يا مكرا يا مكرا إسات امنتات چنن يات أرال نسو يالوانو نقرنو كنيا يمياس وقدو سلازي مكرا اكزيابهير باكزيابهير أسرار اكزيابهير لجو تشون يبلت اللامات رات يبلت وداس ودرسو لاماك رب يميتك امبت مساريانو سلازي عندان دبوتا بمكرا دسي بلاتشو سيل لجو لجو مكرا سيدر سباتشون دمولو دستا كوتارو سيل بزو ايوات اللي منبار جن ياله مكرا بزا مالف باللبن اساتوست سانالف جيتا كريستوس يسوس انكوان كتكبلو مكرا متازن تمارا ندميلو اكزيابير ودمي فلغن بوتا لمدرس مكرا يقدلو اينتو يلايا يال متنو يلايا يال اندمان النتاجل جن بمكرا وسبب منالف بتكزي بك يبلت اكزيابير لاي اندن التامن عندنا الدقة في بلد أودس عندنا الدقة يمي هذا الجنة قرن. وده عدي سومس آفل ما تعلم. يا يوحنا سري تنات. جنا أسرام سكان مر ملهم جنا كتر مركة. فتام بركة تعلو سويش نبرو يا مركة. سنسرعتو لاي. بمس آفل ملاي كدم ما ببو حس سبعة شوني ستو سوي تعلو. عند كيس دكتور تولو ساقودينا عند وند ماشين كسي برشا عند مجابي هاي لشرنا تاينت. أنقفة هي بتكسيان أبطج. መጽሐፉን ተመልክተው አሳባቸውን ያሰፈሩበት ግሩም መጽሐፍ ነው መጽሐፍ ሳይው በጣም የደነቀኝ ነገር ሙሉ ቀለም ነው አዎ ማለት በጣም ትልቅ ቸርነት አይቼባለሁ መጽሐፍ ለመጽሐፍ ትንሽ ሞክረን እናቃለን የመጽሐፍ ዋጋ ውድነቱን እናቃለን ለማሳተም በእንደዚህ ደረጃ ጥራት ደሞ በሙሉ ቀለም ማዘጋጀት ራሱ የሚወስደው ዋጋ በጣም ከባድ ይመስለኛልና ትልቅ ቸርነት እንዳደረክልን ለኛ ላምባቢዎች እንዲሰማኝ አርጎኛል በዚህ መጣን ጥራት እንዲኖረው እንዴት አሰብክ ዋጋ ሳላስከፈለህም ትልቅ ዋጋም ጠይቅ ነገር ይመስለኛል አዎ እንግዲህ የኔ መርህ ምንድነው በተለይ የጌታን ስራ በተመለከተ ለጌታ የምናደርገው ነገር ሁሉ the best መሆን አለበት አይደለ ምክንያቱም ጌታ ለኛ የሰጠን the best ነው አይደለ ያለውን ነፍሱን ነው አሳልፎ የሰጠን ደሙን ነው ያፈሰሰልን ስለዚህ እኛም ለጌታ የምናደርገው ነገር እንደው በግብሪ ውጣ መሆን አለበት እንደው አንድ ቦታ ኤርሚያስ ውስጥ መሰለኝ የእግዚአብሔርን ስራ በቸልተኝነት የሚሰራ ረጉም ይሆን ይላል አይደለ እና ይሄንን ራሱን አሳልፎ ለሰጠን ደሙ ላፈሰሰልን ጌታ በቃ የተቻለንን ያህል the best ነው መስጠት ያለብን የሚል መርህን ያለኝ በአንደኛ ቆሮንቶስ 3 ላይ ይመስለኛል የሰዎች ስራ የተለያየ ሊሆን እንደሚችል ይናገራል ለእግዚአብሔር ምን ሰራው ስራ ማለት ነው አንዳንዱ በአገዳ በገለባ በእንጨት ይሰራል ይላል ሌላው በብር በከበረ ድንጋይ በወርቅ ይሰራል ይላል ግን እዛ ላይ የሚገርመው የመጀመሪያዎቹን እንተዋቸው በሰዓት ውስጥ ሲያልፉ የሚቃጠሉ ናቸው የሚጠፉ አሁን እነሱን እንተዋቸው ግን እነዚህ ሶስቱ እንኳን ብር የከበረ ድንጋይና ወርቅ የሚለው እንኳን ደረጃ አላቸው የክብር ደረጃ አላቸው ከብር ይልቅ የከበረ ድንጋይ የበለጠ የከበረ ነው ከከበረ ድንጋይ ደግሞ ወርቅ የበለጠ የከበረ ነው በእግዚአብሔር ቃል ውስጥ ወርቅ በተለይ የእግዚአብሔርን ክብር የሚያሳይ ማዕድን ነው በመቅደሱ በቅድስተ ቅዱሳን ውስጥ የነበሩ እነዛ ቅዱሳተ ነዋያት የሚባለው ቃዎች ወይ በወርቅ ነው የተሰሩት ወይ በወርቅ ነው የተለበጡት እዛ ላይ ለሙሴ መመሪያ ሲሰጠው እንደው ወርቅ ብቻ አይደለም የሚለው ከጥሩ ወርቅ ሰው ወርቅም የተመረጠ ወርቅ አዎ አዎ እንደው ዝም ብሎ መናኛ
ورك سان عون ورك عندو كلبات إيرينج قانه تو تشين ميادر قط كارات كوالله درجة له تكمل أسراراتي بالال هيا هياراتي بالال لقيت هاي من نادر قو نو بمنع بمنعني ورك من قان سايهون بتمرته ورك ما نلبت نا يعني مره عند زانو عندو يعني كسرهم بهون واغا كافيين بهون لقيتا بترو ورك بمسرات امنالو عند بوتا داويت من يلال واغا يما يسكفلنين مسوات لاغزابير على قرب مال سلازي كاني يهون عند نغير ليكفل يقبل يا በጣም ደስ ይላል ማለት የፈጀበ ምን ያህል እንደሆነ አቃለው በቅርብ ስታሳተም ስለሰማውና ገበያ ላይ አሁን የምትሸጥበት ነው አጋ አቃለው አይገናኝም ራሱ ማለት ሰዎች በቅናሽ እንዲያረጉት አንተ ካገልግሎታችሁ ድጋፍ አርጋችሁ ነው የታተመውና የታተመበት የራሱ ውድ ዋጋ አለ ግን ማንኛውም ሰው አግኝቶ ሊያነበው በሚችል ዋጋ ደግሞ ይሄኛውን እንድናገኘው አርገህልናል የዮሐንስ ራእይ መጽሐፍ ብዙ ጊዜ መጽሐፍ ቅዱስ ላይ አነጋጋሪ መጽሐፍ ነው ብዙ ሰዎችም ፈጥነው ለማንበብ የሚመርጡት አይነት መጽሐፍ አይመስለኝም በበሳሎችም ዘንድ በመድረክም አገልግሎት ላይ ብዙ ማትሰማው ይመስለኛልና እንደዚህ አይነት ጥልቅ ሆኑ ጥልቅ ምርምር የሚፈልጉ መጽሐፍትን ማዘጋጀት በራሱ የሚያስከፍለው ትልቅ ዋጋ እንዳለ ረዳለው አንተ ምን ያህል እንደሄድክበት ስለማቅ ዮሐንስ ወንጌልን ዮሐንስ ራእይን ግን ቦፍ በረር ለታሳየን ትችላለህ እንደው ባጭሩ ምንድነው ዮሐንስ ራእይ መልእክት ባጭሩ ብናስ እንግዲህ ዮሐንስ ራእይ ምዕራፍ 1 ቁጥር 1 ላይ ራሱ ይሄ ራእይ ይሄ መጽሐፍ ለሐዋርያው ዮሐንስ ለምን እንደመጣ ይነግረናል ቶሎ ይፈጸም ዘንድ ያለውን ለባሪያዎቹ ያሳውቅ ዘንድ እግዚአብሔር ለኢየሱስ ክርስቶስ የሰጠው በርሱም የተገለጠው ይህ ነው ይላል እርሱም በመልአኩ በኩል ለባሪያው ለዮሐንስ አስተዋቀ ይላል እና የመጀመሪያው ጥቅስ ላይ ይሄ መጽሐፍ የተጻፈበትን ዓላማ ነው የሚነግረን እግዚአብሔር በተለይ ከማቴዎስ 24 ጋር ብናወዳድረው ማቴዎስ 24 ላይም ስለ ነገረ ፍጻሜ ስለ ክርስቶስ ኢየሱስ ዳግም ምጽአትና ስለ መጨረሻው ዘመን ሐዋርያቶች ደቀ መዛሙርቱ ኢየሱስን ጠይቀውት ነው ጌታ ሆይ የዚህ የዘመን ፍጻሜ እንዴት ይሆናል ያንተስ የመምጣት ምልክት ምንድነው ብለው ጠይቀውት ነው ጌታ የመለሰላቸውና የተጻፈልን እዚ ላይ ግን ዮሐንስ ራእይ ላይ እግዚአብሔር ማንንም ሳይጠይቀው ባሪያዎቼ በዘመናት የሚመጡ ባሪያዎቼ ይሄንን ነገር ማወቅ አለባቸው ስለ ዘመነ ፍጻሜ ስለ መጨረሻው ዘመን ምልክቶች ምን እንደሚመጣ ከፊት ያለውን ማወቅ አለባቸው ብሎ እሱ ራሱ በራሱ ተነሳሽነት የሰጠን መልእክት ነው ሚገርመው በዚህ በመጽሐፉ ምርቃትም ላይ ትንሽ ሜንሽን አድርጌዋለሁ የሰው ልጆች ሁለት መሰረታዊ ጥያቄዎች አሏቸው የሰው ልጆች ስለ ክርስቲያኖች ብቻ ሳይሆን ሁሉንም የሰው ልጆች ሁለት መሰረታዊ ጥያቄዎች እስከዛሬ ድረስ በቃ የሚፈላሰፉበት ብዙ መላምት የሚናገሩባቸው ሁለት ጥያቄዎች አሉ አንደኛው ጅማሬ ነው ነገረ ጅማሬ ከየት መጣሁ የሚለው ጥያቄ ነው ሌላው ደግሞ ወዴት እሄዳለሁ ፍጻሜ ምንድነው ሳይንስ ብዙ ነገር ይላል ፍልስፎች ብዙ ነገር ይላሉ ስለ ሰው ብቻ ሳይሆን ስለ ፍጥረት ዓለም ጅማሬ በአጠቃላይ ደግሞ ስለ ሰው ፍጻሜ ስለ ፍጥረት ዓለም ፍጻሜ ብዙ መላምቶች አሉ እግዚአብሔር ግን ለልጆቹ በሱ ለሚያምኑት ስለ ነገረ ጅማሬም ስለ ነገረ ፍጻሜም አስቀምጦልናል ስለ ነገረ ጅማሬ በሙሴ በኩል እግዚአብሔር በመጀመሪያ ሰማይና ምድርን ፈጠረ ብሎ በመጀመሪያው ቀን ይሄን አደረገ በሁለተኛው ቀን ያለ እስከ ስድስተኛው ቀን የፍጥረትን እንኳን ቀደም ተከተል አስቀምጦልናል
እንግዲህ ሙሴ በዛ ጊዜ አልነበረም አይደል እንዴ እግዚአብሔር ሰማይና ምድርን ሲፈጥር አልነበረም ግን እግዚአብሔር በራእይ አስተውቆት ገልጦለት ነገረ ጅማሬን ጽፎልናል እንደገና ደግሞ ስለ ነገረ ፍጻሜ ግራ እንዳይገባን በሰዎች በትምርት ነፋስና በሰዎች እናውቃለን በሚሉ ሰዎች ግራ እንዳንጋባ እሱ ራሱ አልፋና ኦሜጋ የሆነው እግዚአብሔር ጀማር መጀመሪያና መጨረሻ የሆነው እግዚአብሔር ስለመጀመሪያው ስለመጨረሻው አስቀምጦልናል ግራ እንዳንጋባ እና የዮሐንስ ራእይም እንደዚህ ነው በቃ እግዚአብሔር ራሱ ስለመጨረሻው ዘመን ግራ ልትጋቡ አይገባም በመጨረሻው ዘመን እንደዚህ እንደዚህ ነው የሚሆነው ብሎ በዲቴል የጻፈልን መልእክት ነው አስቀድሞ ጅማሬውንም መጨረሻውንም የሚናገር በቃ ግልጽ እውነተኛ አምላክ የብርሃን አምላክ መሆኑን ስትናገር በጣም አጣፍጣ መጣውና ተመልካቾችን በዚህ መጠን ይረዱታል በየተስፋ አረጋለሁ የዮሐንስ ራእይ ጥናት አዲስ ዮሐንስ ራእይ ላይ የተጻፈ የጥናት መጽሐፍ ነው አግኝታችሁ እንድታነቡት የዝግጅት ክፍላችን ምክር ነው አድዬ ምናልባት ይሄ መጽሐፍ ለአገልጋዮች ብቻ ነው ወይስ ማንኛውም ሰው ሊያነበውና ሊረዳው የሚችል መጽሐፍ ነው ራእይ 1 3 ላይ ምንድነው የሚለው ይህን መጽሐፍ የሚያነበው የሚሰሙትና የሚጠብቁት ብፁዓን ናቸው ይላል እዛ ላይ የሚያነበው ሲል በነጠላ ቁጥር ነው የተጻፈው የሚሰሙት ሲል ደግሞ በብዙ ቁጥር ነው ያም የሆነበት ምክንያት ምንድነው እንደ አሁኑ ዘመን መጽሐፍ ቅዱስ በእያንዳንዳችን እጅ ውስጥ እንዳለበት ዘመን በዛ ጊዜ አልነበረም በስልካችንም ውስጥ እንዳለው በዛ ጊዜ ያ አይነት ቴክኖሎጂ አልነበረም ስለዚህ ልክ አሁን ጌታ በመጀመሪያ አገልግሎቱን ሲጀምር ወደ ምኩራብ ገብቶ የኢሳይያስን መጽሐፍ ጥቅልል ሰጡት ይላል ያን ጥቅልሉን ከፍቶ ኢሳይያስ 61 ላይ ያለውን የእግዚአብሔር መንፈስ በኔ ላይ ነው ብሎ ስለራሱ የተነገረውን የትንቢት ቃል አነበበ አንድ አንባቢ ነበረ ብዙ ሰሚዎች ነበሩ በመኩራብም ደሞ በቀድሞ በመጀመሪያቱ ቤተክርስቲያንም እንደዛ ነበረ አንድ መጽሐፍ ነው ያለው ምናልባት ጳውሎስ ይላከላቸው መልእክት ሊሆን ይችላል ወይ የብሉይ ኪዳን መጽሐፍት ሊሆኑ ይችላሉ ግን አንድ ሰው ይቆምና ለብዙሃኑ ያነባል ለብዙሃኑ ያነባል ስለዚህ አንድ አንባቢ ነው ያለው ብዙ ሰሚዎች ናቸው ያሉት ለዚህ ነው ራእይ 1 3 ላይ ይሄንን መጽሐፍ የሚያነበው ይላል በኋላ ደግሞ የሚሰሙት እና የሚጠብቁት ብፁዓን ናቸው ስለዚህ የተጻፈው ለሚያነበው እዛው ቆሞ አንድ ኮፒ ብቻ ስለሆነ ያለችው ለተመረጡ ሰዎች አይደለም የተጻፈው አንድ አንባቢ ቢኖርም የሚሰሙትም ሁሉ የተባረኩ ናቸው ስለዚህ ይሄ የተጻፈው መጽሐፍና መልእክት ለብዙ ሆነ ለክርስቶስ ኢየሱስ አካል በሙሉ ነው ስለዚህ ሁላችን አግኝተን ብናነበው እንተቀበበታለን ደግሞ በቀላል አማርኛ ስለሆነ ልንረዳው ምን ይችላል ይመስለኛል አግኝተን ብናነበው መጽሐፍ ላይ በጣም ያስደነቀኝ በብዙዎቻችን ዘንድ ቢለመድ ብዬ ያሰብኩት ሐሳብ አለ እዚህ ውስጥ ያገኘውትና መጽሐፍ የሚጽፉ የዝማሬ አገልግሎት ላይ በሙዚቃም በተለያየ በኩል ያሉ ሰዎች ቢጠቀሙትና ቢለመድ በቤተ ክርስቲያኖስ ብዬ ያሰብኩት አንዱ ነገር የዚህ የቅጂ ተዛምዶ ጉዳይ ነው የኮፒራይት የምንለው ጉዳይ ማለት ነው አንተ መጽሐፍ ውስጥ ያሉ ስላዩ መግለጫዎችን በሙሉ ከህጋዊ ባለ ንብረቶች በህጋዊ መንገድ በዶላር ገዝታችሁ ነው ያካተታችሁት እዚህ ውስጥ አንዳንድ ጊዜ እኛ የሆነ ቦታ ስናገኝ ኮፒ አድርገን ምን ከተው አይነት ልማድ አለና አንተ ግን በጣም ጥንቃቄ ከማረጋ አንጻር በውድ ዋጋ የውም በዶላር ተገዝተው የተካተቱ ናቸውና እንደ አይነት ልማዶች መስፋፋት ያለባቸው ለአገልግሎታችንም ታማኝነት እንዲኖረን ማድረግ የሚገባ ይመስለኛል ወነት ነው እንግዲህ በተቻለኝ መጠን ይሄ ከከቨሩ ስዕል ጀምሮ ይሄ እዚህ ጋር የሚታየው የከቨሩ ስዕል ይሄንን ስዕሉን የሰሩትን ሰዎች ኮንታክት አድርጌ በእነሱ ፈቃድ ነው የተከተተው ተከከለ ውስጥ ያሉትንም ስዕሎች በተቻለ መጠን
تريس أدرجي بالبيت وتشون ماجنت بمشل بيت درجة درجة سو وتشن كونتاكت أدرجي يمسفل لقونم كفية كفلنا ويا كاتتنا بكالري أدر كوبات مكنيات ندزم بلو بلاك أند وايت بيهون يسألو ملكت يوم كذاك أي تلال نا one now ترفي مسكني هونو ساي هون ملك تو لام بابيان لتدرسيان ندرسنا يكزابير سرا يكزابير بونتنا بس ادكنا ويمي كابره نعم بس ادك بالهون مانجد سون لسون او بلان مسوات بالناكر بكزابير مايك بلو سلزي باتشالا ماتان هلينا تشن بماي وكسن مانجد يتشالنني هل مدرغان لبن ليلوش لركمو باتم نجر كريديت مستات كفيان كوني مياس كفل كهونا كفيان مكفل ياسفل لغار كندان تاينت كدامي عبات باتم تلك تمرت من نوستي مسلين يالبتالي وطاتوش باندا زينة زيجي جوتوش باتلا يتواب سراوستي عالو سووش ديانة لمدوش نوستيو كانت بزوي مارالو يتسفار غالو من البعض كنبه مجرشة مانساتي مفلقون غير عالي بزو سووش لونجيلا غلغلوتي وطالو باتلاي ندزينة براري توفوشن يزو تراكتوشن يزو لوش سووش يونجيل الملك تاكافل عالونا كنان تاغلغلوت ندزينة تراكتوشن لما غنيت مياسفلقو مندنو مجنيو سياتنو ونديتنو عقينتو لونجيلا غلغلوت متاكامي عالباتشو غلل سووشم بيتا كريستيانوشم قدمم انتا مدانة ساهو باية بيروم باية تلاقي وطالع بكمته سواش بك الله ليانسو اللي عاجي مسلم يشلو ملكته زيه عدي سوا زيه ولو سفر ABC كوليج قبي وسطنا وبيروتشن كونجلاوي تنصافي اللفيت مالتنا زا بيمتو تراكتور تشون يدك مزمور سنة صوفوتشن بوكلاتوتشن ماجنتي تشلالو ينيا ممريا مندنو لمسالي بغت اريالو تنانش أبيات كريستيانات كهونو أكمل الله تشاو كهونو بنزع يمنسات بتم هنيتها ألا جن باتك علي بيت كريستيان لو انجيل سرجت باجت لينورات يقبل يميل سنو يهون أقوام ألا لازم بيت كريستيان لبزونا قرطة وطالج هذا لمندي لو انجيل ومدقمو اندزيو باجت لينورات يقبل سلمنن أتليست يتاتم بتني أهل يمي ملس نقر اندقنا ريبريد مارق اندن نتشل اقل قلوتنم مكايد اندن نتشل بمي مسل ملكو يازاقا جنو عنستن ياي هون كفية عالة يعنين كفلو فلقو مانيتم نشل بات واو باتام جيقار قامسا قنال لو عدوية كاو دقزيه لينو زيتاق انتاين يمسل كويتاي ستاهن اقزابير اكبر لن بمجارشا قن حساب كالة ملكت كالة لتمال كاشوش الدرو لان تلست وانين دو من ناقر يمي فلقو جيتا اندالو اقزيابي هير بكريستوس يسوس هونو عالمين كراسو غار يستارك نبر بينيام يماستارك انقال عانور يلال يعني يماستارك انقال باوستاتشن ياسكمتو اندو زمبلو اندو ميوزيام قالو باوستاتشن اندو كمت ايدلن يا اندرمو قال كالوطانا كالتنقر علاماون قبول المتام مالتنو عندما تقول باولوسن جيتا باولوسن من الوال بزي كتما بزو سووش قالو ينا تناغر زمم اتبال يلال سلزي اكزيابهير باوست اتشن ياسك امت اون يماستارك قال من ناغر اللبن زمم مالت يلبنم زمم لمالت قزي اللو لمن ناغر مدقمو قزي اللو كان إخزيابير بوست أчин ياسكمت أون يماستارك قال عندنا نعكرونه إخزيابير بوست أчин بلب أчин ياسكمت أو بعندنا بيتروس ولت ذات أني ناصر من دميلو يرسون بجونت عند تناغرو يتمرد أчу تولد ينقص كهانات كدوس حزب ناتشو هلا سلزي وانا بزيش بمدر لاي سنينور يالن كده مجمع مريالا عندك أسكت تكس جيتها راسو
የእምነታችን ጀማሪና ፈጻሚ የሆነውን ክርስቶስን ተመልክተን አይደለም ይለው እና የኛ ሮል ሞዴል የኛ ምሳሌ እሱ ነው ስለዚህ እያንዳንዳችን በመድር ላይ እንሰራው ዘንድ የሰጠን ስራ አለ ደግሞ ዋናው ስራ ደግሞ የማስተረቁን ቃል የወንጌሉን ቃል የምስራቹን ቃል ለሌሎች መናገር ነው እና እግዚአብሔር በረዳን መጣን ለሌሎች በተለይ አንድ ጌታ የሰጠኝ ራእይ ከጥቂት አመታት በፊት እኛ ቤተክርስቲያንም ይሄንን ነገር አድርገናል ኢየሩሳሌማችንን እንድረስ የሚል ማካባቢያችን ካሉ ሰዎች ቤተሰብ ሊሆን ይችላል ከዛ መጀመር እንዳለብን በኢየሩሳሌም በይሁዳ በሰማርያ በምድር ዳርቻ ሁሉ እንደሚል ከምድር ዳርቻ አይደለም እንጀምረው ከዚሁ ካለንበት ከኢየሩሳሌማችን ነው ማለትም ከራሳችን ከቤተሰቦቻችን ከቤተ ዘመዶቻችን ከጓደኞቻችን የኔ ይቅርቤ ከምንላቸው ነክ በዙሪያችን ካሉ ብዙዎች ያንን ጥያቄ ዛሬ ብትሞት ወደ እግዚአብሔር መንግስት እንደምትገባ እርግጠኛ ነህ ወይ የሚለውን ጥያቄ ብንጠይቃቸው እርግጠኛ ያልሆኑ ብዙዎች አሉ ዙሪያችንን የከበቡን እና እነሱን እግዚአብሔር ቃል የሚናገረውን መልስና የወንጌልን የምስራች የመንገርና የክርስቶስ ኢየሱስን በጎነትና ቸርነት ምህረት የማስተላለፍ ኃላፊነት አለብን ያንን ነው አስለመናገርና የወንጌል ተልኳችሁን አትርሱ አደራ ሚል መልእክት ይመስለኛል እጅ ጋር ያመሰግናለሁ አዱዬ ስለውድ ጊዜ እዚህ ድረስ ተገኝተን የመሰለ ጊዜ ነገር ስለካፈልከን እጅ ጋር ያመሰግናለሁ ቴንክ ዩ በጣም ፕሮግራማችንን ስትከታተሉ ለቆያችሁት ሁሉ መልእክት አለን በተለይ የዮሐንስ ራእይ ጥናት በወንድማችን አድነው ተሾመ የተዘጋጀ ልዩ መጽሐፍ ነው የዮሐንስ ራእይ ጥናት በደንብ የሚያስዳስስ ነው በቀላል አማርኛ ሁላችንም ልንረዳው በሚችል መልኩ በሰላዊ መግለጫ የተዘጋጀ ስለሆነ መጽሐፉን እንድታገኙትና ዮሐንስ ራእይን ማጥናት እንድትችሉ በዚያ ጋጣሚ ጥሪ ማስተላለፍ ፈልጋለሁ በተለይ የወንጌል ተልኮ ላይ ተሰማራችሁ ወንጌል አገልግሎት ላይ የምትሰሩ ሰዎች እንደዚሁም ቤተምነቶችና አጥቢያ ቤተክርስቲያናት በተለያየ ርዕስ የተዘጋጁ ምናልባትም ከ18 በላይ ርዕሶች ያሏቸው ከ9 በላይ ቋንቋዎች በአገር ውስጥም በውጭም የተዘጋጁ ስላሉ እነዚህን ከግሎባል ጉድ ኒውስ በማግኘት በዚህ አገልግሎት ተጠቃሚ እንድትሆኑ ጥሪያችንን ማስተላለፍ ፈልጋለሁ የዛሬን ፕሮግራም ኮድዳችሁ ሐሳባችሁን ምክራችሁን በኮሜንት መስጫ ላይ እንድታስቀምጡ አደራ ማለት ፈልጋለሁ በኤክሌሲያ ሚዲያ ላይ የሚተላለፉ ዝግጅቶች እንዲደርሷችሁ ሰብስክራይብ ማድረግ ደውል ምልክቱን ደግሞ በመጫን ዘወትር እንድታገኙ አደራ ማለት ፈልጋለሁ አገልግሎታችንን ለመደገፍ እንድትችሉ በስክሪኑ ላይ የባንክ ሂሳብ ቁጥሮች ተቀምጠዋል በእነሱ የኪያሾንና ሌሎች በኤክሌሲያ ሚዲያ ላይ የሚተላለፉ የፕሮግራሞቻችንን ማገዝ የምትችሉበት ድረስ ስላለ በዚህ አብራችሁ ልትሆኑ ትችላላችሁ በቀጣይ ከሌላ እንግዳ ጋር ነው አብራችሁ መቆየው አቤት አደለ ነኝ ከአዲስ አበባ መልካም ጊዜ